ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ሁሉ ሰላም ነው። ዛሬ ጌትሽ ነኝ ከኢንግፍሉዌንሲ ስሩ አማሪክ። ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። ዛሬ የማሳያችሁ ደግሞ ርዕሱ ትሪክ ፎር ጉድ እንግሊሽ ወይም ደግሞ ቀላል እንግሊዝኛ ማሻሻያ ዘዴዎች ናቸው። የተወሰኑ ዘዴዎችን አስቀምጫለሁ በጣም ወሳኝ ናቸው የሚሉትን እንግሊዝኛ ዝም ብሎ ሌሰኖችን ከመማር ባለፈ እንዴት ነው የምንማረው የሚለው እንዴት ነው ፈጣን አድርገን በፍጥነት እንግሊዝኛ መናገርን የምንለማመደው ወደሚለው ነው። ዛሬ ቀላል ዘዴዎችን ነው የምነግራችሁ። በእነዚህ ዘዴዎች በጣም ለውጥ እንደምታዩ እርግጠኛ ነኝ። እኔ በዚህ በጣም ለውጥ አይቻለሁ። እነኚህን ነው ዛሬ ምናያቸው ማለት ነው። አንዳንድ ምክሮች አሉኝ እንዴት እንግሊዝኛ በጥቂት ጊዜ ውስጥ በእርግጠኝነት ለውጥ በዚህ ምን ምክር ከተገበራችሁ እኔ የምነግራችሁን ዘዴዎች ከተገበራችሁ በእርግጠኝነት የተወሰነ ለውጥ በእንግሊዝኛችሁ እንደምታዩ ጥርጣሬ የለኝም። በጣም እርግጠኛ ነኝ። ዛሬ ስለዚህ ይሄን ርዕስ ነው ማለት የምንማረው ማለት ነው። ትሪክ ፎር ጉድ እንግሊሽ ወይም ደግሞ ቀላል እንግሊዝኛ ማሻሻያ ዘዴዎች የሚሉትን ምክሮች አስቀምጥላችኋለሁ። እስከ መጨረሻው ከቪዲዮ ጋር እንድትቆዩ እና እንድትለማመዱ እመክራችኋለሁ። እንደገና ደግሞ ይሄን አዲስ ዩቲዩብ ቻናል አዲስ ዛሬ ተቀላቀላችሁ ዛሬ ያያችሁ ሰብስክራይብ ማድረግ እንዳትረሱ። ብዙ እንደምትጠቀሙ እርግጠኛ ነኝ። ብዙ እንግሊዝኛን በቀላሉ የሚያስረዱ ሌሰኖችን አፕሎድ አደርጋለሁ። ቴክኒኮቹንም ሲስተሞቹንም አሳያችኋለሁና ሰብስክራይብ እንድታደርጉ እመክራችኋለሁ። ትጠቀማላችሁ። እሺ ወደ ዛሬው ሌሰን ስንገባ ፍሉዌንሲ ምንድነው ከሚለው እንጀምራለን። የትኛውም የቋንቋ ጎል ወይም ደግሞ ጥቅሙ የቋንቋ ጥቅም ተግባቦት ነውና መጨረሻውም ጥሩ ተግባቦት ቋንቋውን ተጠቅመን ጥሩ ተግባቦት ከሰዎች ጋር ማድረግ ነውና ግልጽ የሆነ ንግግር ለሰዎች የሚገባና ቀላል የሆነ ቋንቋ መናገርና እንደገና ደግሞ ሰዎች የሚያወሩትን በቀላሉ መረዳት እንድንችል ማድረግ ፍሉዌንሲ ይባላል። እዚህ ጋር ስለዚህ fluency is communicating well by using a specific language። በቃ ቀላሉ fluency is communicating well። ምን አይነት ኮሚኒኬሽን ነው? well communication ጥሩ የሆነ ኮሚኒኬሽን በምን by using specific language የተወሰነ ወይም ደግሞ አንድን ቋንቋ ተጠቅመን ጥሩ የሆነ ተግባቦት ከሰዎች ጋር መመስረት ወይም መፍጠር የምንችል ከሆነ ፍሉዌንት ነን ማለት ነው። ኦኬ ፍሉዌንሲ ይሄ ነው። ስለዚህ የትኛውም ቋንቋ የመጨረሻ ግቡ ፍሉዌንሲ ነው። ጥሩ የሆነ ተግባቦት አንደርስታንዲንግ ያለበት ንግግርና ጽሁፍም ቢሆን ማድረግ ፍሉዌንሲ ነው ማለት ነው። ለዛ ነው የኔም ቻናል ኢንግ ፍሉዌንሲ የሚለው ማለት ነው። እንግሊዝኛ ፍሉዌንት መሆን ማለት ነው። ስለዚህ እኔ በፍሉዌንሲያችሁ ላይ አተኩሬ ነው ማስተምረው። አሁን ከዚህ ቀጥሎ ያለውን በአማርኛ እያደረግን እስቲ እያንዳንዱን እንማራለን። ትሪክ ነምበር 1 ቀላል ትሪክ ለምርጥ እንግሊዝኛ የመጀመሪያው አንደኛው ትሪክ ምን እንደሆነ እንመለከታለን። ቀላል እንግሊዝኛ ማሻሻያ ዘዴዎች ውስጥ አንደኛው ምንድነው ካላችሁኝ አንደኛ know why you learn ይላል። know why you learn ለምን እንደምትማር እወቅ ይላል። እወቂ ወይም ማወቅ መጀመሪያው በጣም አስፈላጊው ነገር ለምን እንደምንማር ማወቅ አለብን። ለምንድነው የምንማረው የሚለውን ቋንቋ ስንማር እንግሊዝኛን አሁን ስትማሩ ለምንድነው የምትማሩት የሚለውን ራሳችሁን ጠይቁና መጨረሻው ጋይስ ግራመሩን ማወቅ ህጉን ማወቅ ምን አዋቂ መሆን አይደለም። መጨረሻ ዋና እንትኑ ቋንቋውን ተጠቅማችሁ መግባባት ስርዓቱን ጠብቃችሁ የቋንቋውን ስርዓት አክብራችሁ ጠብቃችሁ ህጎቹንና ደንቡን በመጠበቅ መናገርና ለሰዎች መልእክትን ማስተላለፍ ነው ዋናው። ስለዚህ learn to communicate fluently not grammar ይላል።
ስትማሩ ፍሉዌንሲ ምንድነው የሚለውን ቀድም ተናግሬያለሁና ፍሉዌንት ኮሚኒኬተር ወይም ደግሞ ጥሩ ተግባቡ ግልጽ የሆነ ተግባቦት መፍጠር የሚችል ሰው ለመሆን ነው በዛ ቋንቋ እንጂ ህጉን ለማወቅ አይደለም የቋንቋውን ህግ ለማወቅ አይደለም እንማረው ቋንቋን ነገር ግን ያንን ቋንቋ ተጠቅመን ከሰዎች ጋር የምናደርጋቸው ንግግሮች ጥሩ እንዲሆኑና ግልጽ እንዲሆኑ የተሻለ ቋንቋ መጠቀም ግልጽ የሆነ ሰዎች የሚረዱትን ንግግር ለማድረግ ነው ዋናው ዓላማችን ስለዚህ እኛ ሁሌም ይሄንን አእምሮአችን ውስጥ ማስቀመጥ አለብን በተለይ በእኛ ሀገር እንደምናውቀው ያው ምናተኩረው ግራመሩ ላይ ነው ወይም የቋንቋው ህግ ላይ ነውና ነገር ግን ኮሚኒኬሽኑ ላይ በጣም የደከመ ነው ካሪኩለማችን የአስተምሮ እንትናችን ምን የተማርንበት ነገር ግን ዋናው መሆን ያለበት ተግባቦት ላይ ማተኮር አለብን ኮሚኒኬሽን መለማመድ ለኮሚኒኬሽን ነው ቋንቋን የምንጠቀመውና እኔ ዛሬ በእርግጠኝነት ለኮሚኒኬሽን እንግሊዝኛ መማር ስትጀምሩ ለውጥ ታያላችሁ በራሳችሁ ላይ ለተግባቦት ከሰዎች ጋር ለመግባባት ነው እንግሊዝኛ መማረው ብላችሁ ስትጀምሩ ግራመሩን ትተውና ማውራት ላይ ታተኩራላችሁ ያኔ ግራመሩ by default ወዲያውን አውቶማቲካሊ የሚመጣ ነው ማለት ነው ግራመሩ በራሱ የሚመጣ ነው ተግባቦታችሁን በእንግሊዝኛ ማድረግ እንዳለባችሁ ወሰናችሁ እንግሊዝኛ ለተግባቦት መለማመድ ሲጀምሩ ወዲያውኑ ግራመሩንም ሳታውቁት ታሻሽላላችሁ ማለት ነው ስለዚህ ኮሚኒኬሽን ላይ ማተኮር ማለት ነው መማረው ለኮሚኒኬሽን ስለሆነ በዛ መንገድ ነው መማር ያለብኝ የሚለውን ማወቅ አለባችሁ ይሄኛው ነው ቲፕ ነምበር 1 ወይም ደግሞ አንደኛ ትሪክ ይሄ ነው አንደኛ ቲፕ ይሄ ነው አንደኛው ዘዴ ማለት ነው ሁለተኛው የቋንቋ መማሪያ ዘዴ ፕራክቲስ ወይም ደግሞ መለማመድ የሚለው ነው ፕራክቲስ ወይም ደግሞ መለማመድ ልምምድ በጣም አስፈላጊ ነው የትኛውንም ቋንቋ ለማሻሻልም ኤክስፐርት ለመሆን በቋንቋው ፕራክቲስ ወይም መለማመድ በጣም አስፈላጊ ነው the best way to learn swimming is diving into the water ይላል the best way to learn swimming is diving into the water ዋና ምናልባት ተምራችሁ ይሆናልና የዋና እንዴት ነው የምንማረው ሲባል ዋናን እንደዚህ ነው እንደዚህ አርገ ብሎ ክላስ ውስጥ በመማር አይደለም ዋናን የምናመጣው ዋናን የምንችለው ውሃ ውስጥ ስንገባና ስንል ፕራክቲስ እናደርገው ብቻ ነው ምክንያቱም ስኪል ነው ወይም ደግሞ ክህሎት ኪል የሚባል ነገር ነውና ስለዚህ እንደዚሁም ደግሞ ቋንቋም ስኪል ነው ጋይስ ቋንቋም ስኪል ነው ስኪል ደግሞ በልምምድ እንጂ ፎርሙላ በመማር ክላስ ውስጥ ፕራክቲስ ማለት ቲዮሪውን በመማር አይደለምና ስለዚህ ቋንቋም ፕራክቲስ is the best way በቃ ቋንቋን ለመማር ፕራክቲስ is the best way ቶሎ ቋንቋን ለማሻሻል ቤስት ዌዩ ፕራክቲስ ነው ስለዚህ ፕራክቲስ ማድረግ አለባችሁ ዋናን ለመማር ውሃ ውስጥ ገብታችሁ እንደ ዋናን እንደምትሞክሩት ሰውነታችሁን ለዋና እንደምታዘጋጁት እንዲሁ ቋንቋንም ለመማር ፕራክቲስ ማድረግ መነጋገር በምትችሉት ቋንቋ መጀመር በቃ በምትችሉት እንግሊዝኛ መጀመር አለባችሁ በምትችሉት በቀላል እንግሊዝኛ ትላልቅ ወርዶችን መፈለግ የለብንም ለተግባቦት እስከሆነ ድረስ ቋንቋ የምንጠቀመው ትላልቅ ቃላት እነኛ በቃ ትላልቅ ቮካብለሪ መብረጥ ሳይሆን ቀላል የሚባሉ እንግሊዝኛ ቃላትን ተጠቅመን ዋናው ዓላማችን የምንናገረው ነገር ወይም ደግሞ መግለጽ ያሰብነው ሐሳብ ለሰው ደርሷል ወይ በግልጽ በሆነ መንገድ ሰውየው ከኛ ተረድቷል ወይ ሰሚው ማለት ነውና ተረድቷል ወይ የሚለው ነውና ስለዚህ በመለማመድ በጣም ቋንቋን ታሻሽላላችሁ ማለት ነው ቲዮሪውን ማወቅ ጠቃሚ ሆኖ ያለ ነገር ግን ያለ ልምምድ በተለይ ከልምምድ መጀመር ነው ያለባችሁ እንደውም ኦኬ ከመለማመድ ጀምራችሁ ግራመሩ እንዴት እንደሚመጣ ከዛ ነው ለምሳሌ አሁን አንድ በአማርኛ አፉን የሚፈታ ህፃን እንደሚታወቀው ምንም ግራመር አይማርም ሳይማር ግን ልክ እንደተወለደ
ምንም ግራመሩን ሳይሳሳት ነው እንግዲህ ማውራት የሚጀምረው ማለት ነው። ስለዚህ ለምን ብትሉ በፕራክቲስ ነው የሚጀምረው፣ በመለማመድ በመሞከር በመናገር ነው እንጂ የሚጀምረው እሱ እንደዚህ ነው የምትናገረው ሳብጀክት ነው ቨርብ ነው ቴንስ ነው ብሎ ማንም ያስተማረው የለም። ነገር ግን ቴንሱንም ጠብቆ ነው የሚናገረው። ኦኬ ስለዚህ ለምንድነው ብትሉኝ ፕራክቲስ በማድረግ ነው የሚጀምረው ማለት ነው። ስለዚህ ሁለተኛ ቲፔ ፕራክቲስ ነው። ሶስተኛ ቲፕ አለኝ። ቲፕ ነምበር 3 ምንድነው? ለርን ኢንፎርማል ላንጉጅ ይላል። ኢንፎርማል ላንጉጅ ኢመደባዊ ንግግሮችን መጠቀም መለማመድ ነው። በእንግሊዘኛችን ውስጥ እኛ አሁንም ደግሜ የምናገረው ስንማር ኢመደባዊ የሆኑት ንግግሮችን በእንግሊዘኛ ክላስ ውስጥ አልተማርንም። ለምሳሌ ኢመደባዊ የሚባሉ እዚህ ጋር ደርድሬያቸዋለሁ። ለርን ስላንግ፣ ኢዲየምስ፣ ኮንትራክሽን፣ ፍሬዛል ቨርብስ፣ ፕሮቨርብ፣ ፕሮናንሲዬሽን ምናምን የኛ ክላስ ውስጥ የተማርነው የትምህርት ቤት የተማርነው እንግሊዘኛችን በብዛት እነኚህ ላይ አያተኩርም። ግራመሩ ላይ ቴንሱ ላይ ምናምን ላይ ነው እንጂ ስላንግ ምን አለ፣ ኢዲዮማቲክ ኤክስፕሬሽን ኢዲየምስ እስቲ የተማርነውን አስታውሱ። ምንም ኢዲዮማቲክ ኤክስፕሬሽን የምናውቀው የለም በእንግሊዘኛ። ኮንትራክሽን ራሱ ኮንትራክሽን ፎርሙላው እንደዚህ ነው እንጂ እንግሊዘኛችሁ ውስጥ ኮንትራክሽን ተጠቀሙ ስታወሩ የሚል ነገር አልተማርንም። ፍሬዛል ቨርቦችን በደንብ ከነትርጉማቸው ማንም አላስተማረንም። ስለዚህ እኛ ፍሬዛል ቨርቦችን እንግሊዝኛችን ውስጥ አንጠቀም። ምሳሌያዊ አነጋገር እንዲሁ ፕሮቨርብስ የሚባሉ ማለት ምሳሌያዊ አነጋገሮችንም ፕሮናንሲዬሽን ማለት አነባበብ በደንብ አንማርም። ዝም ብለን በራሳችን ነው የምናነበው እንጂ እንደዚህ ትክክለኛውን አነባበብ አንማርም። እነኚህን ነገሮች ማወቅ ለምን እንደሚጠቅመን በጣም ልነግራችሁ ፈልጋለሁ። ኢዲዮማቲክ ኤክስፕሬሽኖችን፣ ስላንጎችን፣ ፍሬዛል ቨርቦችን፣ ፕሮናንሲዬሽንን በደንብ መጠቀም ማወቅ ኮንፊደንሳችንን ከፍ ያደርገዋል። በማንም ፊት አነባበባችን ትክክል ከሆነ ለመናገር አንፈራም። ገብቷችኋል? እንደገና ብዙ ቃላቶችን የምናውቅ ፍሬዛል ቨርቦችን፣ ፕሮቨርቦችን የምናውቅ ከሆነ ኮንፊደንትሊ መናገር እንችላለን ማለት ነው። ኦኬ ሰዎች ፊት ለፊት በኮንፊደንስ በድፍረት መናገር እንችላለን። አናፍርም። ብዙዎቻችን እንግሊዘኛ ብዙዎቻችን ብዙ ሰዎች ስተት ስለምናገር እያሉ ያፍራሉና ስተት ማድረግ ምንም ማለት አይደለም። ነገር ግን እነኚህን ደግሞ ብናገን በጣም ስተታችንን ስታክ ማድረግ እያወራን ማቆም ምናምናችንን እናስወግደዋለን። እና ስለዚህ እነኚህ ኢመደባዊ የሆኑ ንግግሮች በጣም አስፈላጊ ናቸው ለእንግሊዘኛ ንግግራችንና እነዚህንም መጠቀም። ኮንትራክሽን ለምሳሌ ኢዝነት አይም ምናምን አም ለማለት አይም ኢዝነት they are ምናምን የሚሉትን ኮንትራክሽን እንግዲህ አንድ ክላስ አስተምራለሁ ብዬ አስቤያለሁ። ኮንትራክሽን ላይ እንዴት ነው ኮንትራክት የምናደርገው የሚለውን እንዴት ነው የምናነባቸው የሚለውን እንማራለን። እሱንም በልምምድ አድርጓለሁ። ይሄ ነው ሶስተኛ ቲፕ። አራተኛ ቲፕ አለኝ። አራተኛ ቲፕ አንደርስታንድ ኢን እንግሊሽ። እቺም ነገር በጣም ወሳኝ ናት። ነገሮችን በእንግሊዝኛ መረዳት ይላል። በመሰረቱ እንግሊዝኛ መማር ከፈለግን ብዙዎቻችን ምንድነው አንድን ነገር በእንግሊዝኛ ወይም ደግሞ አንድን ነገር ስሙን ማወቅ ከፈለግን ማስታወስ ከፈለግን በእንግሊዝኛ መናገር ስንፈልግ መጀመሪያ በአማርኛ አስታውሰነው ወይም በአማርኛ አስበነው ከዛ ወደ እንግሊዝኛ ትራንስሌት ማድረግ ወይም ደግሞ መተርጎም ነው ቀድሞ የሚመጣልን ማለት ነው። ነገር ግን ይሄ ስህተት ነው። እንግሊዝኛችንን ደካማ ያደርገዋል ማለት ነው። ኦኬ ሊስን ኤንድ አንደርስታንድ ቲንግስ ኢን እንግሊሽ ይላል። በእንግሊዝኛ ማዳመጥና መረዳት ነገሮችን ሰው ሲናገር እንግሊዝኛ ሲናገርን ሰው በአማርኛ ተርጉመን እንደገና መስማት የለብንም፣ በእንግሊዝኛው መስማት አለብን። ደግሞም ነገሮችን ስናይ ለምሳሌ አሁን ውሻ ስናይ ውሻ የሚለው ቃል ከመጣ አእምሯችን እንደገና ውሻን ደግሞ ወደ ዶግ ለመተርጎም ነው የምንቸገረው። ሁለት ስራ እንሰራለን ማለት። ነገር ግን ውሻን ስናይ ቶሎ ዶግ የሚለው ቢመጣብን ውሻ የሚለውን
ከዛ በኋላ ስለምናውቀው እናስታውሰዋለን ማለት። ስለዚህ አረፍተ ነገር መስራት ስንፈልግ ለምሳሌ ውሻው እንዲህ አደረገ የሚል አረፍተ ነገር ቢሰጠን ማለት ብንፈልግ የሆነ ድርጊት አሁን ውሻው የሆነ ነገር ቢሰራ ያንን ሐሳቡን ድርጊቱንም በእንግሊዘኛ ማሰብ ይቻላል። በእንግሊዘኛ ኦኬ ዘ ዶግ ምናምን ብለን ማሰብ ይቻላል። ነገር ግን ውሻው ብለን ውሻው ባጥር ላይ ዘለለ ብንላው ለምሳሌ እንደገና ውሻው የሚለውን ዶግ ብለን ትራንስሌት እናደርገዋለን። ዘለለን ጃምፕድ የሚለውን ገና ትራንስሌት እናደርገዋለን። ዘለለን አስታውሰን እንደገና ወደ ጃምፕድ ኦቨር ዘ ፌንስ ባጥሩ ላይ ዘለለ እንደገና ትራንስሌሽን ማለት ነው። እና ነገር ግን በእንግሊዝኛ ወዲያውኑ ብንረዳው ይቀለናል፣ ቶሎ እናገረዋለን ማለት ነው። ስለዚህ ስታክ አናረግም። ወደ ቲፕ አምስተኛ ቲፕ አልፋለሁ። አምስተኛ know that language is for effective communication ይላል። አምስተኛው know that language is for effective communication የትኛውም ቋንቋ የቋንቋ ጥቅም የተሳለጠ ተግባቦት ለመፍጠር መሆኑን ማወቅ አለብን። ኦኬ effective communication ማለት እንግዲህ የምንናገረው ነገር ተናጋሪው ጋር ተነስቶ አድማጩ ወይ ሰሚው ጋር በሚገባ ደርሶ አዳማጩ ወይም ደግሞ አድማጩ በደንብ ሲረዳው ማለት ነው። ሐሳቡን ልክ ተናጋሪው መናገር የፈለገውን ነገር ሲረዳ በሚገባ ኢፌክቲቭ ኮሚኒኬሽን ተፈጠረ እንላለን። ስለዚህ ይሄን ማወቅ አለብን። ኦኬ የትኛውም ቋንቋ መጨረሻ ጎሉ ምንድነው? ዓላማው ተግባቦትን መፍጠር ነው። ጥሩ የሆነ ተግባቦት ከተናጋሪውና በአድማጩ መካከል መፍጠር ነው። ስለዚህ ይሄን ስንረዳ ቋንቋን ምን እናደርጋለን? ለተግባቦት እናወራዋለን፣ ለተግባቦት እንሰማዋለን እንጂ ራስ ጥሩ ቋንቋ ጥሩ ቃላቶችን ለመጠቀም አናወራውም። ወይም ደግሞ ስንሰማም ለማድነቅ ሳይሆን መልእክቱን ለማድነቅና መልእክቱን ለመረዳት ነው የምንሰማው ማለት ነው። እና ስለዚህ ቋንቋ ለኮሚኒኬሽን መሆኑ ጥቅሙ ለተግባቦት መሆኑን መረዳት በጣም አስፈላጊ ነው። ያኔ ይሄን ስንረዳ ልክ ቅድም እንዳልኩት የምንማረውም ለተግባቦት ነው። ቋንቋችንን የምንማረው ቋንቋችንን ከሰዎች ጋር በሚገባ ያለ ስህተት ለመግባባት ኢፌክቲቭ ኮሚኒኬሽን ወይም ደግሞ ፍሉዌንት ስፒከር ለመሆን እንማራለን ማለት ነው። ለዛሬ ያሉኝ እነኚህ ናቸው። ምክሮቼ ወይም ትሪኮቹ እነኚህ ናቸው። ዘዴዎቹ እነኚህ ናቸው። በመጨረሻ አንድ ምክር ያለኝ ያው ቅድም የተናገርኩት ነው። ፍሉዌንሲ ኢዝ ኦል አባውት ኢፌክቲቭ ኮሚኒኬሽን ይላል። ፍሉዌንሲ ኢዝ ኦል አባውት ኢፌክቲቭ ኮሚኒኬሽን። በቃ ፍሉዌንሲ ወይም ደግሞ ጥሩ የእንግሊዝኛ ተናጋሪ ነው ማለት እንግሊዝኛን ተጠቅሞ በሚገባ ከሰዎች ጋር መግባባት ይችላል። ግልጽ ነው ንግግሩ፣ ስህተት ብዙ የለበትም የሚባለው መቼ ነው? ያው ምንም ግድፈት ሳይኖር ኢፌክቲቭ ኮሚኒኬሽን የተሳለጠ ተግባቦት ሲፈጠር ያ ሰው ጥሩ ፍሉዌንት ነው ይባላል ማለት ነው። ፍሉዌንሲ ይሄ ነው። የዛሬው ቪዲዮ በዚህ ያልቃል። ታንክስ ፎር ዋቺንግ። ፕሊዝ ሰብስክራይብ ማድረግ እንዳትረሱ። ደግሜ ነግራችኋለሁ። የሚቀጥሉ በጣም የሚገራርሙ ብቁ የሚያደርጉ ሌሰኖችን ነው ያዘጋጀሁት። እነሱን ሌሰኖች በፍጥነት እንድታገኙ እና እንድትከታተሉ ሰብስክራይብ ከታች ቀይ የተጻፈቻለች፣ ከሷ ፊት ለፊት ደግሞ ኖቲፊኬሽን ቤል አለ። እሷን ትጫናላችሁ ሁለቱንም። እሱን ስትጫኑ በጣም ትጠቀማላችሁ ማለት ነው። የኔን ቪዲዮ በቀላሉ እናንተ ጋር ይመጣል። ቪዲዮዎችን እስከ መጨረሻ የሚከታተል ሰው በጣም የእንግሊዝኛ ለውጥ እንደሚያሳይ እርግጠኛ ነኝ። ስለተከታተላችሁ ደግሜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላችኋለሁ። አመሰግናለሁ። ቻው።